ሌላው ያው በየጊዜው የሰው ልጅ የላይፍ ስታይሉ ይለዋወጣል፣ የአኗኗር ሁኔታው ይለዋወጣል። አሁን ላይፍ ስታይላችን በጣም ተለውጧል። ከድሮ በእግር የመንቀሳቀሳችን ነገር፣ የምንቀመጥባቸው ወንበሮች፣ የስራ ኢንቫይሮንመንታችን ብዙ ነገሮቻችን ተቀይረዋል እና ይሄ ከላይፍ ስታይላችን ጋር ይሄ ከመቀያየሩ ጋር አንስቶ ይሄ ሰውነታችንን ጤና ለመጠበቅ አሁን ድሮ ማንሰማቸው በጣም ሩቅ የነበሩ በሽታዎች ቅርብ ሆነዋል። ቅድም ስጠቅሳቸው የነበሩ ሲጠራ በጣም የሚዘገንን የነበረ እነ ስኳር፣ ይሄ የልብ በሽታ፣ እነ ደም ግፊት፣ እነ ስትሮክ። ስትሮክ በጣም ወጣቱን አታክ እያደረገው ነው። ከላይፍ ስታይላችን መለዋወጥ ጋር ተያይዞ የመጡ ናቸው እና እነዚህስ ላይ ምንድን ነው ማድረግ ያለብን? ላይፍ ስታይላችን ሲቀየር ሰው ማይነዳ የነበረ ሰው መንዳት ሲጀምር፣ በመኪና መሄድ ሲጀምር፣ በጣም አጭር ርቀቶችን በእግራችን አንሄድም፣ በታክሲ እንሄዳለን። ኦር መኪና ካለው በመኪናው ይሄዳል። በጣም ከሰነፈ በባጃጅ ይሄዳል። ባገኘው አጋጣሚ ይሄዳል እንጂ ወክ ለማድረግ ሰው እንትን የለውም። እና ምንድን ያመጣብን የላይፍ ስታይላችን ለውጥ? እንግዲህ ይህን ነገር ስንመለከት የሰው ልጅ አፈጣጠሩን ማየት አለብን። የሰው ልጅ ተንቀሳቃሽ ነው። የሰው ልጅ እንዲንቀሳቀስ ተደርጎ ነው የተፈጠረው። አንሽን ታይም ላይ እንግዲህ ሰዎች ምንም ቴክኖሎጂ በሌለበት ጊዜ ሰውነታቸውን ነው የሚጠቀሙት። ዛሬ ምናልባት በመኪና የምንሄደውን እነሱ በእግራቸው ይሄዳሉ፣ የትም ማለት ነው። ዛሬ ማሽኖች የሚሰሩትን በእጃቸው ነው የሚሰሩት። ምንም አይነት ነገር ማኑዋል ነገር ነው የነበረው። ይሄ ምንድነው? ተፈጥሯችን ራሱ እንድንንቀሳቀስ እንድንሰራ ተደርጎ ነው የተፈጠረው። እግዚአብሔርም ሲፈጥረን እንድንሰራ ነው ማለት፣ በቃ ስራ እንድንሰራ፣ ይሄ ሰውነት መስራት እንዲችል ተደርጎ ነው። እጅ በደንብ እንዲሰራ፣ እግር በደንብ እንዲራመድ፣ ሙቭ እንዲያደርግ ነው። አሁን እነዚህ ነገሮች ይጠብቃትና ያበጃት ዘንድ ነው። ያው እንደዛ ነው ሰውን ሲፈጥረው እና የሰው አፈጣጠር እንደዛ ነው። አሁን እኚህ ነገሮች በሂደት በሂደት ምን እየሆኑ መጡ? የሰው ልጅ እንቅስቃሴን በተለይ ቴክኖሎጂ እየገደበ መጣ። ሰው በእጁ የሚሰራውን እያቆመ መጣ። ማሽኖች መስራት ጀመሩ። ሰው በእግሩ የሚራመደውን መኪና መጣ። ሰው ምናልባት የሆነ ተራራ በእግሩ የሚወጣውን የሆኑ ደረጃዎችን በእግሩ የሚወጣውን ሊፍት መጣ እና የሰው ልጅ እንቅስቃሴ ቅድም እንዳልኩ እንዲንቀሳቀስ ተደርጎ ነው። ካልተንቀሳቀሰ ባልተንቀሳቀሰ መጠን በቃ ልክ ይሄ የማይንቀሳቀስ ሞተር ለምንድን ነው? በቃ ሞተሩ እየተበላሸ ነው፣ መስራት አለበት። ሞተሩን ጠዋት ጠዋት አሞቀው፣ ለምሳሌ ለአንድ ዓመት የቆየ መኪና ምንም ካልተንቀሳቀሰ እንትኑ እየቀነሰ ነው የሚመጣው እና የሰው ልጅም እንዲንቀሳቀስ ተደርጎ ነው የተፈጠረው። ያ ባልሆነበት ሁኔታ ውስጥ ችግር እየተፈጠረ ይመጣል ማለት ነው። ላይፍ ስታይል ተቀየረ። አሁን የምትመለከታቸው ነገሮች የሰውን ልጅ እንቅስቃሴ የሚገድቡ ነገሮች ሆኑ። ከዛ የተነሳ ለምሳሌ አንተ ተነስተ ከዚህ ቦታ የሆነ ቦታ እዚች ጋ ወይ የሆነ ጠረጴዛ እቃ ልታነሳ ስትሄድ የምታቃጥለው የካሎሪ መጠን አለ። ተነስተ ጎንበስ ብለ ውሃ ልጠጣ የምታቃጥለው የካሎሪ ትንሿ ትመነዘራለች ማለት ነው። የሆነ ቦታ አንድ ፎቅ ወጥተ ስትመለስ የምታቃጥለው ካሎሪ አለ። እነዛ ነገሮች የሚያስቀሩ ሲመጡ ምን እየሆነ ይመጣል? ኤክስትራ ካሎሪ የማጠራቀም አቅም ከፍተኛ እየሆነ ይመጣል ማለት ነው። ሰውነት ኤክስትራ ካሎሪ ባጠራቀመ ቁጥር ደግሞ ስብን ወደ ስብነት እየተቀየረ ስብን ቅድም ያልኩህን እያደረገ ይመጣል ማለት ነው። ስለዚህ እነዚህ ቴክኖሎጂዎች የመጡ ነገሮች ላይፍ ስታይላችን ቶታል ይቀየሩት። ላይፍ ስታይላችን ከመቀየራችን የተነሳ እንቅስቃሴ የሰው ልጅ ማድረግ እያቆመ መጣ። እንቅስቃሴ ሲቀር ደግሞ የተለያዩ አይነት ሊሚቴሽኖች መምጣት ይጀመሩ ማለት ነው። ስለዚህ ላይፍ ስታይል እንዴት ያን ላይፍ ስታይል ወደ ነበርንበት እንመለሳለን ሲባል ኤክሰርሳይዝ ነው፣ መንቀሳቀስ ነው። እንግዲህ ኤክሰርሳይዝ እንግዲህ በትክክለኛው ፕሮግራም እንደሆነ የምትንቀሳቀሰው አለ፣ ደግሞ ዝም ብለህ የምትንቀሳቀሰው አለ። ሰውነትን በቃ መራመድ፣ መውጣት፣ መግባት የተለያዩ ነገሮች አሉ። ወይም ደግሞ የራሱን ፕሪንስፕሎች ጠብቀ ደግሞ አንድን ነገር ከማስተካከል አንጻር ስፔሲፊክ የሆኑ ኤክሰርሳይሶችን የመስራት ነገር አለና ያው መንቀሳቀስ ነው። ያንን ተቃራኒውን ማድረግ ነው ማለት ነው። እና ሌላ በቢሮዎች አካባቢ ላይ ኦኩፔሽናል ቴራፒ የሚባሉ ነገሮች አሉ። ኦኩፔሽናል ቴራፒ የሚባሉ ነገሮች ምንድን ናቸው? ሰዎች ረጅም ሰዓት መስሪያ ቦታቸው ረጅም ሰዓት ከሆነ በየሆነ ኢንተርቫል እንዲንቀሳቀሱ፣ ለምሳሌ 4 ሰዓት ሙሉ አንድ ሰው ቁጭ ከሚል አንድ ቦታ ላይ በየአንድ ሰዓቱ ለ10 ደቂቃ ደረጃ ወጥቶ ቢመለስ
ያን ንቃቃብሉኝ እንዲያድርጉ የሆነ ቢሮ ሄዶ ሲከለየ ገብቷል አልገባም ይልኝ ብሎ ከመይጠይቅ ሄዶ ራሱ ገብቶ ቢመለስ እንደዚህ አይነት ነገሮችን እንትን ነው አንዳንዴ ቀላል ይመስላሉ የሆነ እንዴት እንደዚህ አይነት ኢፌክት ያመጣል ልንል እንችላለን ግን በጣም ከፍተኛ ኢፌክት አላቸው በየ10 ደቂቃ ውስጥ ደረጃ አንድ 10 ፎቅ ያለው ህንጻ ላይ ምን አለ አንዴ ደርሰ ብትመለስ በየ1 ሰዓት 10 ደቂቃ ውስጥ ወይ 5 ደቂቃ ውስጥ ማለት ነው ደርሰ መተስራ አንድ ብትቀጥል ይሄ ኦኮፔሽናል ቴራፒ ይባላል ይሄ ቢሮ አካባቢ ያላችሁ ሰዎች ያው ምክሬን ነው ማስተላልፈው ይቻላል ማረግ የታክሲ ላንድ ፌርማታ ምናልባት ለ10 ደቂቃ መንገድ 40 ደቂቃ የሚቆም ሰው አለ ታክሲ ተጠብቆ ማለት ነው ከሰዓት አንጻር ታይም ዋይዝ አይደለም ከገንዘብ አንጻር ሴቭ ያረጋል ከጤና አንጻር ብዙ ሴቭ የሚያረጋው ነገር አለ አንድ ሰው ምናልባት ከደምበል ወይም ከደምበል እስከ መስቀል አደባባይ ታክሲ እየጠበቀን ለምን 40 ደቂቃ ይቆያል ምንም ማለት አይደለም ሰው ይሰው ሲራመድ ይራመዳል በጣም አግባም የሚያቋርጡ ሰዎች አሉ ይተላዩን እኔ ደም ነበር ያው አሁን ነው እንጂ ሁሉም ተራማጅ ነበር ያቋል በተለይ አሁን ከሆነ ጄነሬሽን በኋላ ነው ትንሽ ከተራመደ በቃ ማይፈልገው እንጂ ኮይር እንደራ 40 ደቂቃ በየቀኑ እየተመላለሱ እኔ ክፍላገር ላይ አደኩት ክፍላገር ሳድግ እንዴት የትደርሰን የተመረ እንደምንመጣ አቀዋለሁ ትምርት ቤት አረ ሩቅ ነበሩ ትምርት ቤቶች ብዙ ሩቅ ነው አሁን ነው ምናልባት በአቅራቢያ ልንም ማለም እንችልም ስካርባሬ ከስካን ሰዓት እየተመላለሱ ኤቭሪዴ የሚመላለሱ ሰዎች አሉ። እነሱ በጣም የጤና ሁኔታቸውን ስትመለከት በጣም ጤናማ ሰዎች ናቸው። እና መቀየር ይቻላል የጭንቅላት ጉዳይ ነው ማረግ ይቻላልና እንድንጠብቀው ስለሆነ ነው ይሄን ሰውነት እግዚአብሔር ኃላፊነትም ሰጥቶናል። ለምን ዝም ብለን እንድንተው አይደለም ይሄ ሰውነት የተሰጠን እንጠብቀዋለን። ለምን አንዳንድ አጓጉል ነገሮችን ማናረጋጎኩ ስለምን ተጠብቀው ነው ይሄን ሰውነታችን የክርስቶስ ማደሪያ ነው ማደሪያም ስለሆነ ስራት መኖር ካለብን ማገልገል ካለብን እግዚአብሔርን ክብር መግለጥ ካለብን ስጋችንን መጠበቃል እውነት ነው ስጋችንን ይጣል ተቀበል ነው መንፈሳዊ ነን ማለት የሆነ በቃ መንፈሳዊ ሰዎች ነን ማለት ስጋችንን ምን ተው አይደለንም ማለት ነው ትክክል መብላት አለብን ትክክል መንቀሳቀስ አለብን በትክክል በቃ ለስጋችን የሚገባውን ነገር በቂ የሆነ ነገር ማድረግ አለብንና ያው ስጋችን ላይ ፎከስ አድርገን ያኛውን መንፈሳዊ ነገራችን መተው ሳይሆን አስፈጻሚ ነው የሚለውን ማለት ተልኮ አለን ምድር ላይ ምን ኖርበት ያንን ተልኮ ምን አስፈጽመው በስጋችን ነው አዎ በስጋቸው እነ ጳውሎስም እኮ የስጋ ችግር ገጥሟቸው ተናግረዋል እኮ ህመም ነበረባቸው በቃ ምን ያህል አገልግሎታቸውን እየረበሸ እንደነበረ ይናገራል መጽሐፍ ቅዱስና ግዴታ ይሄን ሰውነት ምን ተጠብቀው ሰውነት ነው እንደው ከዚህ ጋር ተያይዞ በዚሁ ከጀመር ነው አይቀር ሪከመንድ ምናደርጋችሁ ምታደርጓቸው ኤክሰርሳይሶች አሁን ጂም መምጣት ላይጠበቅብን ይችላል ጂም ሁሉም ሰው መጥቶ ላይሰራ ይችላል በተለያየ ጉዳይ ቤዚካሊ በኢኮኖሚ ወድ ናችሁ ጂም ምታስከፍሉት በጣም ውድ ነው ብዙ ሰው አይመጣም እናንተ ጋር እና ይሄ ጂም አይመጣው የህብረተሰብ ክፍል ጂም ማንመጣው የህብረተሰብ ክፍሎች ቤታችን ውስጥ ሆነን ሲምፕሊ አሁን ያልካቸው አሉ ይሄ ኦኮፔሽናል ቴራፒ በጣም አሪፍ ነገር ነው ኢንቴንሽናል ሆነ ካረከው ምታደርገው ነገር ነው ተላላኪ ከመትልክ ቢሮ ውስጥ ደብዳቤ ራስህ ሄደ ብታደርስ ላይታች ብትል ብትመላለስ ጥሩ ነው ግን ይሄ ቤታችን ውስጥ ሆነን በትርፍ ጊዜያችን እንደ ላይፍ ስታይል ልናደርጋቸው በጣም ያልተጋነኑ ማድረግ ያለብን ኤክሰርሳይሶች ላይፍ ስታይላችንን በዚህ መልኩ ብንቃኘው የምትላቸውን ሪኮመንዴሽኖች ንገረንና እንጨርስ እሺ በጣም ጥሩ እንግዲህ ይሄ ዋና ነጥብ ነው ምናልባት አሁን ሁሉንም ነገር ካወራናቸው ነገሮች አንጻር ተነስተን እመቼም እንደ መፍትሄም የሚቀርብ ነገር ስለምግብ አወራን ምግብ እንዴት መመገብ እንዳለብን እንዴት መምረጥ እንዳለብንም አወራን ሞር ደሞ ኒውትሪሽኒስቶች ደሞ የሚሉት ነገር አለ በደንብ ማለት ነው ግን እኔ በወር ፎከስ አድርጌ የምናገረው ወደ ኤክሰርሳይዙ ስንመጣ ኤክሰርሳይዝ አካል ብቃት እንቅስቃሴ ይሄ የዘመናዊነት መገለጫ ምናምንም አይደለም በቃ ሰው በህይወት ካለ በህይወት በሚኖርበት ሂደት ውስጥ በጣም ቫይታል የሆነ ማረግ ያለበት አንድ ዋንኛ ነገር እንደሆነ ለማስገንዘብ ፈልጋለሁ ትርፍ ጊዜ ሲኖረው አይደለም የሆኑ ሞቲቬት የሚያረጉ ጓደኞች ስላሉት አይደለም
የሆነ እንትን ሲል አይደለም በቃ እንደ አይደለም በቃ የሰው ልጅ እስከበላ ድረስ የሰው ልጅ በህይወት እስካለ ድረስ አካሉ መንቀሳቀስ አለበት እና ይሄ አካል እንዲንቀሳቀስ መፍቀድ መቻል አለብን ጊዜ መድበን የሚያስፈልጉ ነገሮችን አድርገን መንቀሳቀስ አለብን እንግዲህ አካል ብቃት እንቅስቃሴ እንዴት እናደርግ አካል ብቃት እንቅስቃሴ የራሱ የሆኑ ፕሪንሲፕሎች አሉት ያው በጣም ሳይንቲፊክ አድርገው ምናምን ነገር እንትን ከመል ያው ሰውነት ሚንቀሳቀስባቸው ሂደቶች አሉ ለምሳሌ ፊት ፕሪንሲፕል ምንለው አለ ፍሪኩዌንሲ ኤፍ አይ ኢንቴንሲቲ ቲ ታይም ነው እንደገና ሌላኛው ቲ ታይፕ ኦፍ ኤክሰርሳይዝ ነው feet principle ይባላል frequency ማለት ድግግሞሹ ምን ያህል ቀን ነው አንድ ሰው በሳምንት ማረግ ያለበት በሳምንት ውስጥ የሚደረግበት የfrequency ሂደት ማለት ነው አንድ ሰው ከአራት እስከ 6 ቀን የሰውነት ስብን ለማቃጠል ውፍረት ለመቀነስ ቢሰራ ይመከራል በሳምንት ውስጥ ከአራት እስከ 6 ቀን every day ከሰራም የራሱ ጉዳት ስለሚኖረው ማለት ነው ሰውነታችን recovery time ያስፈልገዋል ረፍት ያስፈልገዋል ምክንያቱም ኦቨር ማንኛውም ኦቨር የሆነ ኤክሰርሳይዝም እንደ ኦቨሪቲንግ ኦቨር ኤክሰርሳይዝ ምን ልለዋል እና ኦቨር መሰራትም የለበትም ማለት ነው ክብደት ለመቀነስ አንድ ሰው ከአራት እስከ 6 ቀን ቢሰራ ጡንቻ ማዳበር የሚፈልግ ሰው ደግሞ ምናልባት ከሁለት እስከ 3 ቀን ነው መስራት የሚጠበቅበት ኤቭሪዴይ መሄድ ላይ ይጠበቅበት ይችላል አይጠበቅበትም ምክንያቱም በስል በባህሪው ረፍት ይፈልጋል ዛሬ የመስል ኤክሰርሳይዝ ሰርች ቢያንስ ለ48 ሰዓት መስሌ ማረፍ አለበት በዛ 48 ሰዓት ውስጥ ነው ውጤቱን ማግኘት የሚችለው እንጂ ወዲያው ደግሜ በማግስቱ ሊሆን ይችላል ወይ ከዛ ባነሰ ሰዓት ውስጥ ኤክሰርሳይዝ ማረግ ከሆነ ለፊት ለመሆን የሚሆነውን ነገር አናገኝም ስለዚህ ይሄ እነዚህ ምንድናቸው ፍሪኩዌንሲ ነው በየሳምንቱ በሳምንት እንዳልኩ ከአራት እስከ 6 ቀንና ለሶስት ቀን እንደዚህ እንደ ኤክሰርሳይዝ አይነቶች ማለት ነው ፍሪኩዌንሲው እንደዛ ነው ታይሙ ለምን ያህል ሰዓት ነው መስራት ያለበት በቀን ውስጥ እናልባት ከ40 ደቂቃ ያላነሰ ኤክሰርሳይዞች መሰራት አለባቸው ከ40 ደቂቃ በክብደትን ለመቀነስ የሚፈልግ ሰው ከ40 ከ50 ደቂቃ ማነስ የለበትም ከዛ ባነሰ ቁጥር በሚገባው መልኩ ሰውነት መስለን ሰብን የማቃጠል አቅም ላይ ኖረው ይችላል ማለት ነው የራሱ የሆነ ኢነርጂ ሲስተም ተከትሎ ስለሚሰራ ማለት ነውና ታይሙ እንደዛ ነው ሆነ ያለው 40 እስከ 50 ደቂቃ በቀን እንደዛ ከዛ በላይ እስከ አንድ ተኩልም ሊሰሩ ይችላሉ ግን ማነስ የለበትም 40 ደቂቃ በልንበታችን በሆነ የለበትም ይሄ ታይሙን በተመለከተ ነው ታይፕ ኦፍ ኤክሰርሳይዝ ለምሳሌ ጡንቻ ማዳበር የሚፈልግ ሰውና ክብደት መቀነስ የሚፈልግ ሰው የሚሰራው ኤክሰርሳይዝ አይነት አለ ፐርፎርማንስ ላይ ያለ አትሌት የሆነ ሰው የሚሰራ ኤክሰርሳይዝ አይነት ታይፖች አሉት የራሱ ማለት ነው ስለዚህ እነዛን ታይፖች በደንብ መምረጥ አለብህ በጣም ኢንቴንሲቭ የሆነ ኤክሰርሳይዝ መስራት የሚጠበቅባቸው ሰዎች አሉ ሎ የሆኑ ኤክሰርሳይዞች በጣም ጆግ መራመድ ሊሆን ይችላል ቀስ እንደገና ጆግ ማድረግ ሊሆን ይችላል ታይፕ ኦፍ አዎ ኤሮቢክ አኔሮቢክስ ኤን ኤሮቢክስ ኤክሰርሳይዝ ተብሎ ይከፋፈላሉና እነዚህ ታይፕ ኦፍ ኤክሰርሳይዝ ራሱ ማተር ያደርጋል በቃ በትክክል እሱ ራሱ መለየት አለበት የኤክሰርሳይዙ አይነት ማለት ነው ጡንቻ ማዳበር የሚፈልግ ሰው ዝም ብሎ ቢሮጥ በየቀኑ ሰፈር ለሰፈር ቢሮጥ ጡንቻ አይዳብርም እንደገና ደግሞ ክብደት መቀነስ ፈልጋለሁ ስቤን ማቃጠል ፈልጋለሁ ብሎ ዝም ብሎ ብረት ቤት ምንም አይነት ኤሮቢክስ ኤክሰርሳይዝ ሳይሰራ ጡንቻውን ብቻ ቢያዳብር ክብደት አይቀንስም ምናልባት ስሩ ታይም ማስል ሳይዙ እየጨመረ ሲመጣ ፋቱን ወደ ኢነርጂ ሶርስነት እየቀየረ ሊቀንስ ይችላል እንጂ አይ ኢፌክት አይኖርም ስለዚህ ታይፕ ኦፍ ኤክሰርሳይዝ ምንለው ኤክሰርሳይዝ አይነት በጣም በጣም መለየት አለበትና ወግዘ ክብደት ማቃጠል ያለባቸው ሰዎች እንዳልኩ ሰዓቱን ከ40 እስከ ከዛ በላይ እስከ 1 ሰዓት ከ1 ሰዓት ተኩል ያደርጉትና እነዚህ ኤሮቢክስ የኤሮቢክስ እንቅስቃሴዎች ሞሬ ኦክሲጅንን በመጠቀም ምንሰራቸው እነዛም ይጠቀማሉ ኦክሲጅን ግን በኦክሲጅን ኤነርጂ ሶርስ አማካይነት ምንጠቀማቸው ኤክሰርሳይዝ አይነቶች አለ ኤሮቢክስ አክቲቪቲ ምንላቸው እነሱ ላይ ፎከስ አድርጉ ከ40 ደቂቃ ያላነሰ ኤክሰርሳይዝ እንደ ሳይክል እንደ ዋና መሮጥ ሊሆን ይችላል ስንሮጥ ራሱ በጣም ፈጣን የሆነ ሩጫ መሆን የለበትም
መካከለኛ ሞዴሬት የሆነ ኤክሰርሳይዝ ብዙ ጊዜ ዳገት መውጣት ምናምን አይደል ኤክሰርሳይዝ አይነቶች አሉ እነሱም እና ብዙ መሮጥ በጣም ኢንቴንሲቭሊ መስራት አይጠበቅበትም ሞዴሬት የሆነ እንቅስቃሴ ጆግ ማድረግ ሊሆን ይችላል ዋናው ረጅም ሰዓት መስራቱ ነው እንዳልኩ የሰዓቱ በላይ መሆኑ ነው እንጂ ከዛ በታች ሆኖ ኢፌክቱን ላያገኝ ይችላል እነዚህ ኤሮቢክስ አክቲቪቲዎች ናቸው ጎግል ማድረግ ይችላል ምንድነው ኤሮቢክስ አክቲቪቲ የሚሉ ነገሮች እጃችን ላይ ነው መረጃ ያለው በዚህ ጊዜ ምናልባት ሩቅ መሄድ ላይ ተጠበቅብን ይችላል እና ደግሞ አኔሮቢክስ ኤክሰርሳይዝ እንላቸው አሉ እነሱም አኔሮቢክ አክቲቪቲዎች አሉ እነዚህ ታይማቸው በጣም አጭር ይሆንና ኦክሲጂን ሞር ኢንቴንሲቭ ሆኑ ኤክሰርሳይዝ አይነቶች ናቸው ስለዚህ እነዛን በማድረግ ኤክሰርሳይዝ ማድረግ እንችላለን ማለት ነው እንግዲህ እንዴት እንስራ የት እንስራ ጂሞች ወደናቸው የሚባሉ ነገሮች እኔ አይገባኝ ምናልባት ዛሬ ማሽኖች ተመቻችተው ስለመጡልን የተለያዩ አይነት የጡንቻ ማዳበሪያ ኤክሰርሳይዞች ተመቻችተው ስለመጡልን ጠቀሜታቸው ጎላ ያለ ሊሆን ይችላል በተለይ ጡንቻ ከማዳበር አንፃር ቤት ሎካል በሆኑ ማቴሪያሎች ከመስራት ይልቅ በትክክል ዲዛይን የተደረጉ ፕሮፖርሽናል ሆኑ ሲሜትሪያችንን ጠብቀው ሊያንቀሳቅሱን የሚችሉ ማሽኖች ላይ መስራት የራሱ ትልቅ ጥቅም አለው ግን ሌላውን በተመለከተ አንድ ሰው ክብደት ለመቀነስ ፈልጉ አንድ ሰው ትንፋሹን ማስተካከል ፈልጉ እንትላይ ነገር የግድ ማሽን ላይ መውጣት አይጠበቅበትም እንደውም በጣም ትልቅ ጥቅም ያለው ውጭ ላይ መስራት ነው ለምን አንደኛ ፍሬሽ የሆነ ኦክሲጅን ውጭ ላይ ማግኘት ይችላል ማለት ይሄ ፖሊትድ የሆነ አየር ውስጥ አይደለም የሚሰራው ጂም ኢንዶር ስለሆነ ብዙ ጊዜ ብዙ ሰዎች በበዙ ቁጥር ኦክሲጅን እጥረት እየመጣ ይመጣል ማለት ነው እንደዚህ አይነት ነገሮች ስላሉ የጫናውም ደግሞ በዛው መጣን ውጭ ላይ የመስራት የተለያዩ ተራራ ፋርትሌክ ትሬኒንግ ምንላቸው አሉ ተራራ መውጣት መውረድ ወጣ ብሎ ከከተማ ፕሮግራም ይዞ ሰርቶ ቀደም እንዳልኩ ኢንቴንሽናል ማረግን ስለሚጠይቅ ማለት ነው እነሱ አይነት ኤክሰርሳይዞች ቤታችን ላይ ባሉ ኤክሰር ለምሳሌ አንድ ሰው 10 ሊትር ውሃ ሚዝ ጀርካን ሊኖረው ይችላል እሱን ይዞ ስኳት ቢሰራ ትልቅ ጥቅም አለው ማለት ሎካል በሆኑ ማቴሪያሎች ቤት ውስጥ ባሉ ነገሮች ፑሽ አፕ ለመስራት ጂም ሜድ አይጠበቅብም መስራት ይችላል የተለያዩ ሴታፕ ኤክሰርሳይዞችን ለመስራት ቤት ውስጥ ባለ ፍራሽ እና በተለያየ አይነት ነገር አንጥፎ መስራት ይችላል ለመሮጥ የግድ ጂም ሜድ አይጠበቅብምና ካሰብንበት እንት ነው አሁን ቶሎ ብሎ ማይንዳችን ምን ያረጋል ይሄን ማስተካከል ምን ይችላል ጂም ሲሄድ ብቻ ነው ይሄን ማረግ የሚችለው እዛ ሲሆን ብቻ ነው ብሎ ብሎክ ያደርገዋል ነገር ግን ከዛ የበለጠ ጥቅምና ከዛ የበለጠ ደሞ ውጭ መስራት ያለው እንትን ያለ መገንዘብ ጉዳይ ነውና በጣም መስራት ይቻላል በትንሹ እውቀትን ለማግኘትና ሰዎችን ለመጠየቅ ኢንተርኔት ዓለም ላይ ነው ያለው እነሱን የማረግ እድሎች ካሉ ብዙ መረጃዎችን ማግኘት እንችላለን አፕሊኬሽኖችም አሉ ብዙ አይነት ፕሮግራሞች አሉ ምንድነው አፕ ስቶር ላይ ገብቶ የተለያዩ አፕሊኬሽኖችን እንትን ብሎ መስራት ዛሬ ለብዙ ነገር አፕሊኬሽን እንጠቀማለን እናወርዳለን ለኤክሰርሳይዝስ ምን ያህል እናቃለን አሉ የተለያየ አይነት አፕሊኬሽኖች ኤክሰርሳይዝ እንደሚያርግ ስለዚህ ኤክሰርሳይዝን እንደዛ በማድረግ መስራት ይቻላል የሰው ልጅ የተፈጠረው እንዲንቀሳቀስ ነው በተለይ ደግሞ የኤክሰርሳይዝ ትልቁ ጥቅም ምናልባት አንተ ዛሬ አንድ በሽታ ይዞ ሆስፒታል ብትሄድ ምናልባት ያንን በሽታ ነው ታከመ የምትመጣው ኤክሰርሳይዝ በምታረግበት ሰዓት ግን ብዙ ነገሮችን ኪውር የሚያረግ ጥቅም ታገኛለህ ለምሳሌ በቃ የካርዲያክ አውትፑቱ በጣም ዝቅተኛ የሆነ የደም የመርጨት አቅም ወይም ደግሞ ይሄ ልብ አካባቢ ላይ አንድ ሰው ችግር አለበት ወይ ይሄ ብለድ የደም ዝውውሩ በጣም በቃ ይወረደ ነው ብለድ ፋት ሌቭሉ የትራይግላይሰራይድ ምን ነው የሱ የበዛ ነው እና ብለን አንድ ነገር የሆነ ኤክሰርሳይዝ ልታረክ ትችላለ ግን ኤክሰርሳይዝን ስታረክ ስብታ አቃጥላለ ከዛ ደግሞ እነዚህ የሳምባ የመለጠ ጣቀሙን ትጨምራለ ኦክሲጅን አፕቴክ ይጨምራል የቪኦቱ ማክስ ምን ነው ኦክሲጅንን በትንሽ ኦክሲጅን ብዙ መስራት ትችላለ ልብ በአንድ የሚረጨው የደም መጠን ብዙ ይሆንና አንድ የበረጨው ዘና ብሎ ልብ መስራት ይችላል ለምን ልባችን ቶሎ የሚመጣው
ቶሎ ቶሎ ለማድረስ ስለሚፈልግ ነው። እንዳያደርስ ምን ከልክሎታል? የተለያዩ ቬዝሎቻችን በተለያየ ስብክ ምንጭ ተሞልቶ ደም እያስተላለፈው አይደለም። ሴሎች ደግሞ ደም አምጣ ይላሉ። ኦክሲጅኔትድ የሆነ ብለድ ይፈልጋሉ። ዲኦክሲጅኔትድ መመለስ ይፈልጋሉ። ግን ያንን ማድረግ አልቻለም። ስለዚህ ኤክሰርሳይዝ በምታደርግበት ሰዓት ሳይኮሎጂካሊም ጭምር ኤክሰርሳይዝ አድርገ የዋልክ ቀንና ያላረክ ቀን ያለ ጭንቅላት አለርትነስ ይጨምራል። ይሄ ያለ ይሄ በቃ ለራስ የምትሰጠው ቫሊዩ ሳይኮሎጂካል ያሉ ቫሊዎች እየጨመሩ ይመጣሉ። ዩ ፊል ላይክ ጤናማ እንደሆንክ ማሰብ ስትጀምር እንግዲህ ጤና አለ ማለት ነው። አንዳንዴ ሳይኮሎጂካልም ስለሆነ ነው በሽታ ማለት ነው። እና ከሳይኮሎጂው አንጻር ከጭንቅላት ፊዚዮሎጂካል ያለው ጥቅም ፊዚካሊ ያለው ጥቅም ብዙ አይነት። ስለዚህ ኤክሰርሳይዝ ለአንድ ነገር ብቻ አይደለም፣ ሶሻል ኢንተራክሽንን ጨምር። በጣም በቃ ስፖርት ኤሪያዎች ላይ ያለው የሰዎች ሶሻል እንትና የተለያዩ የእግር ኳስ ቲም ሊሆን ይችላል፣ ሶሻል እንትናቸው በጣም ከፍተኛ። መስቀል አደባባይ ጠዋት መሄድ በቂ ነው። በቃ ሶሻል የማይተዋወቅ ሰው ይተዋወቃል። ብዙ የተገናኙ ሰዎች አሉ፣ ለስራ የተገናኙ አሉ፣ ለትዳር የተገናኙ አሉ። ብዙ እንትኖችን ይፈጥራል። ሶሻል እንትኑም በጣም ከፍተኛ ነው። ዓለም አቀፍ ሶሻል እንትኑን ራሱ ብትመለከት የስፖርት ሶሊዳሪቲው በጣም በቃ ሀይ ነው። አይተህ ከሆነ በኦሎምፒክ እንግዲህ የተሳሰሩ ሀገራትን ተመልክቶ የተለያየ አይነት ሀገር ባህል ታያለህ፣ የተለያየ አይነት ሀገር ሁኔታዎችን ታያለህ። በማንቸስተር እና በአርሰናል መካከል ቡድን ተቃቅፈህ ትዘላለህ፣ ትጨፍራለህ። አርሰናል ሲያገባ በቃ ህዝቡ ሁሉ ተቃቅፎ እንትን ውስጥ የሚሳሳም ይኖራል፣ ግንባሩን የሚስም ይኖራል። እና ይህ በቃ እንትን ነው፣ ሳታውቀው ኢሞሽንህን ከፍ የሚያደርግ ነገር ነው። እና እንግዲህ ለአንድ ነገር አይደለም፣ ሆሊስቲክ ነው ነው ሁሉ ብዙ ነገሮችን አለ። እና እኔ እንግዲህ ኤክሰርሳይዝን በብዙ አይነት ነገር መዘርዘር እችላለሁ፣ እና እንደዚህ አይነት ጥቅሞች ስላሉት ማለት ነው። ስለዚህ ሰዎች የአካል ብቃት እንቅስቃሴ የማድረግ አቅማቸውን መጨመር አለባቸው። ሲምፕል በሆነ መንገድ ቀለል ባለ ሁኔታ ከአመጋገብ በተጨማሪ ምክንያቱም ኤክሰርሳይዝ አለ፣ አመጋገብ አለ። እነዚህ ሁለቱ ነገሮች የአንድ ሳንቲም ሁለት ገጽታዎች ናቸው። በልተን ማንንቀሳቀስ ከሆነ ያጠራቀም ነው። ተንቀሳቅሰንም ሰውነታችን የሚፈልገው ምግብ ለምሳሌ ማስል፣ ጡንቻ ለማዳበር አንድ ሰው ኤክሰርሳይዝ እያደረገ የሚመርጠው ምግብ አይነት አለ። በተለይ ሀይ ፕሮቲን የሆኑ የፕሮቲን ይዘት ያላቸው ምግቦችን ካልተመገበ የጡንቻው ሳይዝ የመጨመር ማስል ሴሉ የመጨመር አቅሙ በጣም ዝቅተኛ፣ እንደውም የባሰ እየጎዳው ሊሄድ ይችላል። እና አመጋገቡ በጣም በጣም ፎከስ ሊያደርግ ይገባል። አመጋገቡ ላይ ሀይ ፕሮቲን እንደ እንቁላል፣ እንደ አሳ፣ እንደ ሊን፣ እንደ ቀይ ስጋ አይነት ነገሮችን የማግኘት አቅም ሊኖር ይገባል። ወተት መጠጣት አለበት፣ አጥንቱ ጠንካራ እንዲሆን ማለት ነው። ኤክሰርሳይስንና አመጋገብን የአንድ ሳንቲም ሁለት ገጽታ ናቸው። በቃ አንዱን ሚስ ማድረግ የለብህም። ስብ ለማቃጠል እየሰራ ስብ የምተካ ከሆነ ምንድን ነው በቃ ምንም ጥቅም የለውም ማለት ነው። መልሰህ የወጣስብ የምትበላ ከሆነ ያወጣውን መልሰህ ተካው ማለት ነው። የመቀባበል ሂደት ነው። በቃ ይሄ ልክ የሆነ ቦታ አለ፣ ከዚህ ካጎደልክ በዚህ የምትጨምር ከሆነ በቃ መልሶ ይተካዋል። አጉድለ ግን ስትተው ከሰውነት ምክንያቱም ሰውነታችን ይሄ ፋት ማለት ባይዜ ኢነርጂ ነው። እንደ እንትና እግዚአብሔር አለ ምክንያት አልፈጠረውም። ኢነርጂ ነው፣ ስቶርድ ኢነርጂ ነው። ድፍድፍ ነዳጅ በለው የሆነ በቃ ሰውነት ውስጥ የተቀመጠ ነዳጅ ነው፣ ስቶርድ ኢነርጂ ነው። ያንን ኢነርጂ ካልተጠቀምከው ኢነርጂ የምታስገባ የምትጨምር ከሆነ እየበዛ ይመጣል። ስትጠቀመው ግን እያነሰ ይመጣል ማለት ነው። ለምሳሌ ወንድና ሴት እኩል የስብ ክምችት እንዲኖራቸውም አይጠበቅም። ሴት ልጅ ትንሽ በዛ ያለ የስብ ክምችት ነው የሚያስፈልጋት። ብረስት ፊዲንግ አለ፣ ጡት ታጠባለች፣ እንደገና ደግሞ የሰውነቷ ሙቀት መጠበቅ አለበት። ማንስትሬሽን ብዙ አይነት እንትኖች ስላላት የሴት ልጅ የስብ ክምችት ከፍ ይላል ከወንዶች ይልቅ ማለት ነው። ወንዶች ደግሞ ጡንቻቸው በተፈጥሮ በዛ ብሎ ነው የተሰራ ነው እና የራሱ የሆነ ወደኋላ እንግዲህ ለምን እንዲሆነ የሚለውን ብዙ ማሰብ ትችላል። ብዙ ሳይንሳዊ መንፈሳዊ ነገሮችም አለው ምክንያት ይኖረዋል እና ምክንያት መስጠት ይቻላል እሱ ላይም እና ስለዚህ የተጠራቀመውን ፋት በአግባቡ መጠቀም ነው። ኢነርጂ ነው
በቃ ስትሰራ ይመነዘራል ወደ ኢነርጂ እየተቀየረ ይመጣል ማለት ነው። ልክ ተጠቅመው ፋትን አውጥተ ጨርሰ ከዛ እንደገና መተከው ሆነ አለ ማለት ነው አሁን ቦታው ላይ ማለት ነው። ስለዚህ ያከማችን ያከማችን እነዚህ መስል ቢልድ ማድረግ የሚፈልጉ ሰዎችስ በቀን በሳምንት 2 3 ቀን ኤክሰርሳይዝ ማድረግ አለባቸው? ምን ያክል ሰዓት ይስሩ? ሰዓት እንግዲህ ሰዓት የሚባለው ነገር እሱ ላይ በመነጻጸር ሰዓት ምን ማለት ደቂቃ ስላስቀመጥን የሰዓቱ ጉዳይ በሰዓት ላይ ሆን ይችላል። እነሱ ስፔሲፊክ ኤክሰርሳይዝ ፎር ስፔሲፊክ ማስል ግሩፕ አለ የሚባል ነገር አለ። ስፔሲፊክ ኤክሰርሳይዝ ማለት ደረቱን ማስፋት የሚፈልግ ሰው ዝም ብሎ የግር መስራት የለበትም። ለምሳሌ የግር ደሞ ጡንቻውን ዴቨሎፕ ማድረግ ያለበት ሰውዬ የጀርባ ኤክሰርሳይዝ ላይ ፎከስ ማድረግ የለበትም። ሲሜትሪካል የሆነ ፕሮፖርሽናል የሆነ ሰው አይተ ከሆነ አንዳንድ ሰዎች አንፕሮፌሽናል በሆነ ሁኔታ እና በተለያየ አይነት ሲሰሩና ኤክሰርሳይዝ አንድ ሳይዳቸው እንደዚህ ሆኖ ታያቸዋል። እንደዚህ ሆነ ማለት በትክክል ካለመስራት የሚመጣ ማለት ነው። አንዱ ብቻውን ያድጋል። አይተ ብዙ ጊዜ ወንዶች ደግሞ የሚቸገሩት ደረታቸው በጣም ይሰፋና እዚህ አካባቢ ከታች በቃ ዋንጫ ነገር የለም እና ይሄ በጣም ትልቁ ችግራችን ነው። እንትን ነው አይምሯችን ቶሎ ብሎ በቃ እንዲ ምናምን እንዲሰፋ እንዲያድግ ብለን ስንፈልግ ሌላውን እንረሳዋለንና የጡንቻ የማዳበር ኤክሰርሳይዝ በሰዓት ሳይሆን እነሱን የምትሰራው 3 ታይም 12 ሪፒቲሽን እየተባለ በሪፒቲሽኑ ለምሳሌ አንድ ባይሴፕስ ከርል የሚሰራ ሰውዬ ማለት ነው ባይሴፕስ ከርል እየሰራ እስከ 12 ሪፒቲሽን አንድ ሁለት አድርጎ አንድ ደቂቃ ያርፋል። ከዛ በኋላ 45 ደቂቃ 45 ሰከንድ ያርፋል። ከዛ ሌላ ሪፒቲሽን ይደግማል። እንደገና ደግሞ ሶስተኛ ሪፒቲሽን ቢያንስ እስከ 3 ሪፒቲሽን ከተሰራ 3 ጊዜ 12 ጊዜ እየተባለ በሪፒቲሽን ነው የሚቀመጠው የሱ ማለት ነው። የዲፕ ስትገባ ደግሞ ሳይንሱ የሚያስቀምጣቸው ነው ዋን ሪፒቲሽን ማክስ አለ የሱን 70% ሲሰራ እንዴታ እየተባለ እንትን ይላል። ግን ዞሮ ዞሮ በጣም እንትን ይሄ ሰዎች በጣም ጭንቅላታቸው የሆነ ዲቴል ነገር እንዳለ አያስቡት። ግን በትክክል በተለይ የክብደት መጨመር ኤክሰርሳይዝ ላይ መስል ቢውልድ የማድረግ ኤክሰርሳይዝ ላይ ጥንቃቄዎች ያስፈልጋሉ። የሰውነታችን ሲሜትሪ ጠብቁ። እግራችንም ማደግ አለበት፣ ደረታችንም ማደግ አለበት፣ ጀርባችንም ማደግ አለበት። የትራይሴፕስ ምን ነው ባይሴፕስ ምን ነው ማደግ አለበት። የተለያዩ አይነት እነዚህ ቴንደኖችን የሚያጠነክር ኤክሰርሳይዝ መስራት አለብን። ይሄንን ባላማከለ አይነት ሁኔታ አንድ ነገር ላይ ፎከስ አድርገን እንሰራ ከሆነ ምናልባት የሰራው ቦታ ጥሩ ሊሆን ይችላል፣ ግን ሌላው ጥሩ ያለ መሆን ነገር አለና እነሱን ሰፖርት የሚያደርጉ አመጋገቦችን ቅድም ለማለት እንደሞከርኩት በጣም ፕሮቲን ያላቸው ነገሮችን ሌላ ምናልባት ከፕሮቲን ፓውደሮችና ከፕሮቲን ነገሮች ጋር በተያያዘ እንግዲህ አሁን በዚህ ሰዓት በስቷል። አሁን ሰዎች ፕሮቲንን እየተጠቀሙ ነው። በተለያየ አይነት ሁኔታ ጥቅም አላቸው። የራሳቸው መስልን በተፈጠነ ሁኔታ የማሳደግ ባህሪ ያላቸው at the same time ደሞ የነሱ ነገር መብዛትና አንዳንድ ኬሚካል ኮምፖዚሽናቸው ጥሩ ያልሆነ ፓውደሮች ደሞ የጤና እክል አላቸው honestly ለመናገር ማለት ነው። እና ሰዎች ትልቅ ጥንቃቄ ማድረግ አለባቸው የሚጠቀሙ ከሆነ። ግን ብዙ ሰው ይጠቀማል። አሁን ይጠቀማል ከኔን የሚያስቱ ሰዎች አሉ። ፕሮቲን ይወስዳሉ፣ ይጠቀማሉ። በጣም ብዙ ሰዎች ሲገዙ ሾፕ ሲያደርጉ እናያለን። እኛ ጋር ይዘው ይመጣሉ። ብዙ አይነት ማስታወቂያዎች አሉ። ግን አርቲፊሻል የሆነ ነገር የሚኖራቸዋል። አርቲፊሻል ፕሮሰስድ ናቸው። ቅድም ፕሮሰስድ የሆነ ነገር ነው። ሪፋይን ተደርጎ ፕሮቲኑ ቢወጣ አርቲፊሻል ነገር ስላለው እነዚህ አርቲፊሻል ነገሮች ላይ ሰው ፎከስ ከሚያደርግ እጃችን ላይ ያለው ኦርጋኒክ ነገር አለ። እንቁላል ማግኘት እንችላለን። አሳ ማግኘት ያው እንግዲህ አሳ እንደ ኢትዮጵያ ትንሽ ብንቸገርም ማለት ነው። ቺክን ሊኖር ይችላል። እንደገና ቀይ ስጋ ማግኘት እንችላለን። ፕሮቲን ነገሮች፣ የፕሮቲን አልተርኔቲቭ የሚባሉ ነገሮች ላይ መሄድ ትችላለህ። አሁን እነ ቦሎቄ አይነት ነገሮች አሁን ማርኬት ላይ በሽ ነው ታገኛለህ። ገስ ቦሎቄ እንደውም አንበላውም፣ ብዙ እኮ አንበላውም፣ ግን ጥቅሙ በጣም ከፍተኛ ነው። እንደዚህ አይነት ምግቦች እና ሞር ፕሮቲን ባቄላ፣ አተር እና ይገባሉ። አዎ ይገባሉ። እና እነዚህ ነገሮች በማድረግ መጠቀም ይችላል። ግን ፕሮቲን ፓውደሮቹ ፕሮሰስድ የሆኑ ስለሆኑ በጣም ኢፌክት ቢኖራቸውም ቶሎ ፓምፔ ማድረግ ቶሎ የማሳደግ አቅም ቢኖራቸውም ግን አሁን አብዝተው ውሃ ማይጠጡ ሰዎች አሉ።
እነሱን ወስደው ማለት ነው። ውሃ በጣም ቶሎ ቶሎ መጠጣት ይመከራል። ለምን? ኩላሊት አካባቢ ላይ ራሱ ኢፌክት ስላለው ማለት ነው። እነዚህ ነገሮች በደንብ አስበው መጠቀም ይችላሉ። ግን ነገር ግን ከዛ ይልቅ ለምን ተፈጥሯዊ የሆነ ነገር ላይ ራሳቸውን ሪስክ ውስጥ ለምን ይጥላሉ? እስከ ስቲሮይድ ድረስ የሚደርሱ ሰዎች አሉ እኮ። በመርፌ ስቲሮይድ የሚወጉ ሰዎች አሉ። ፕሮቲኑ በስሪንጅ ስቲሮይድ ይወጋሉ። ያ ማለት ምንድን ነው? ከፍተኛ ኢነርጂ ያገኛሉ ከዛ ስቲሮይድ። ከፍተኛ ፐርፎርማንስ አላቸው። ከፍተኛ መስል ፓምፕ የማድረግ አቅም አለው። ግን ስሩ ታይም ዘሎንግረን ሰውነታቸው ያንን አቁሞ ከኤክሰርሳይዝ አለም በሚሄዱበት ሰዓት ብዙ ሰዎች መጨረሻ ላይ በተለይ የካንሰር ተጠቂ ሆነው ታገኛቸዋለህ። የተለያዩ አይነት ይሄ መስላቸው ተመልሶ ወደ እንትን ሲመለስ ይሄ አርቲፊሻል የሆነ ነገር እንደስለ ነበር ያንን ያደረገው። ኢቭን ያስታውቃል በአይንም እንደዛ አይነት ነገሮች ተፈጥሯዊ ይሄ አለ አይደል? የተፈጥሮ አመጋገባችን ባለመጠቀም የመጡ ነገሮች ማለት ነው ሲታዩ ያስታውቃሉ። ግን የአሳማ ክኒን እስከመጠቀም የሚደርሱ ሰዎች አሉ። የከብት ክኒኖችን የሚወስዱ ከብት ለማወፈር ሰዎች የሚጠቀሙትን ሰዎች የሚጠቀሙ ሰዎች አሉ። ያ ለሰው ተብሎ የተዘጋጀ አይደለም፣ እንግዲህ ለእንስሳት ተብሎ የተዘጋጁ ነገሮች ናቸው። እና ይህን ግን በፍጹም ወደዛ አይነት ነገር ሰው ባይገባና በተቻለ መጠን ኦብሰስድ ሳይሆን ተፈጥሯዊ በሆነው እዚህ ራሳችን ፕሮሰስ በምናደርገው ነገር ቢደረግ ጥሩ ነው። ምክንያቱም አንዳንዶቹ ምናልባት ስቲሮይድ ደረጃ የሚደርሱት ፐርፎርማንስ አላቸው። አሜሪካን ፉትቦል ተጫዋቾችን አይተ ከሆነ ከፍተኛ ኢነርጂ ይፈልጋሉ። አይተ ከሆነ ፉትቦል ጨዋታው በራሱ ፊዚካሊ በትልቅ ግፊያ የሚደረግ ነገር ነው። በጣም ከፍተኛ ኢነርጂ፣ ከፍተኛ መስል ማስ ስለሚፈልግ ሰውነታቸው የግድ እንደዚህ አይነት ነገሮችን ኮንሱም የማድረግ ነገር አለባቸው። እና ግን እኔ አሁን ባለንበት ሁኔታ እንደው የፐርፎርማንስ ላይ የሌለ ሰው፣ በጣም ከፍተኛ የሆነ ኦብሴሽን ውስጥ ያልገባ ሰው ሞር ተፈጥሯዊ ነገሩን መጠቀም። ሌላው ደግሞ ዝም ብለው የሚጠቀሙ ሰዎች አሉ፣ ኤክሰርሳይዝ ሳያደርጉ። እሱም የራሱ የሆነ ኤክሰርሳይዝ መደረግ አለበት። ዝም ብሎ መውሰድ በራሱ የራሱ ኢፌክት አለ። ለምን? ታርጌት ሄዶ ኤክሰርሳይዝ ለምሳሌ ባደረግክ ሰዓት መስል ኢነርጂ ይፈልጋል፣ ምግብ ይፈልጋል። ያኔ ነው እንጂ ያንን ኢነርጂ ያንን ያገኘውን ፓውደር ከፓውደሩ ያገኘውን ሰፕሊመንት መጠቀም የሚችለው እንጂ ያ በሌለበት ሁኔታ ኤክሰርሳይዝ ባላረክበት ሁኔታ መስል ባልተንቀሳቀሰበት ሁኔታ ዝም ብለህ ሰውነት ውስጥ ስቶር በምታደርግበት ሰዓት ከፍተኛ የሆነ የፕሮቲን ክምችትን በሰውነት ችግር ስለሚያመጣ ማለት ነው። የሰውነት ዩሪክ አሲድ ይመጣል፣ ብዙ ነገሮች አሉ። የፕሮቲን መጠናችን እየበዛ የጤና ባለሙያዎች ብዙ የሚያወሩት ነገር ይኖራል። ፕሮቲን ሲበዛ የሚፈጠሩ የራሳቸው ኢፌክቶች ስላሉ ማለት ነው እና እሱንም የመፍጠር አቅም ይኖረዋል ማለት ነው። እና ከወሰደ ደግሞ እንሱ ኤክሰርሳይዝ ያድርግ፣ አትሊስት በኤክሰርሳይዝ ይክፈተው። እኔ ጥያቄዎቼን ጨርሻለሁ። መጨመር አለበት የምትለው ሀሳብ፣ ያልተነሳ ሀሳብ ካለ? ፕሮቲን ቢፎር የጂም ፕሮቲን ማለት ከጂም በፊትና ከጂም በኋላ ተብሎ የሚከፋፍ ብሎት አሉ አለ። እሺ፣ ያ ፕሮቲን አጠቃቀም ላይ ከአርባ ደቂቃ የሚወሰዱ የፕሮቲን አይነቶች አሉ። ፖስት ኤክሰርሳይዝ የሚወሰዱ ነገሮች አሉ። ኢን ኤክሰርሳይዝ መሀል የሚወሰዱ አሉ። ፕሮቲን ብቻ አይደሉም፣ ኤሌክትሮላይቶች የሚባሉ አሉ። እነዚህ ነገሮች ምንድን ነው? ይሄ ለምሳሌ እንደ ስሪቱ፣ አሁን ለምሳሌ አንድ ፕሮቲን ፓውደር አንድ ፋብሪካ ሲያመርት ኤክሰርሳይዝ ከማድረግ ከአርባ ደቂቃ በፊት ውሰደው። ኤክሰርሳይዝ ከማድረግ በፊት እንደዚህ አይነት ፕሪስክሪፕሽኖችን ያስቀምጣሉ። እንደገና ደግሞ ኤክሰርሳይዝ ካረክ በኋላ ከዚህ ያህል ደቂቃ ይወሰደው። ኤክሰርሳይዝ እያረክ ብትወስደው ምንም ችግር የለበትም የሚሉ እንትኖች የተቀመጡላቸው አሉ። ያው ብዙ ኤክሰርሳይዝ ከመደረጉ በፊት ቢወሰድ አንዳንድ ኢነርጂ የሚሰጡ ለኤክሰርሳይዙ የሚጠቅሙ ኢነርጂ ሰጪዎችን ካልሆነ በስተቀር ከኤክሰርሳይሱ በኋላ ቢወሰድ፣ ምክንያቱም ኤክሰርሳይዝ ሰርተ ምግብ ስለሚፈልግ ሰውነት ያንን የሚተካ ነገር ከፕሮቲኑ ብትወስድ የተሻለ ነው፣ ኤክሰርሳይዝ ካደረክ በኋላ። ከኤክሰርሳይዝ በፊት ግን ይሄ ኢነርጂ የሚሰጡ ነገሮች አሉ አይደል? ኢነርጂ ቡስተሮች አሉ፣ የሚጠጡ አሉ። እና እነዚህ ነገሮች ከኤክሰርሳይዝ በፊት 10 ደቂቃ ምናምን በፊት ኤክሰርሳይዝ የሚያደርግ እየወሰድክ ማድረግ ትችላለህ የሚባሉ ነገሮች አሉ። እነሱን ለኤክሰርሳይሱ ጥቅም ስላላቸው ኤነርጂ ስለሚሰጡ ሰዎች ይወስዷቸው። ብዙ ግን በኋላ ላይ ቢሆን
ያው እንደ እንትናቸው እንደ ፕሪስክሪፕሽናቸው ነው አንዳንድ እንትኖች የሚያስቀምጡት። ሌላም ተለቅ ነገር ካለ ሌላ እንግዲህ ምነው ምን አለ እንግዲህ ያው ዞሮ ዞሮ እኔ ፎከስ ማድረግ መፈልገው ምንም አንዳንዴ መንፈሳዊ መሆን መንፈሳዊዎችን እኛ የሚል ነገር ብዙ ጊዜ ለላይፍ እንትናችን ላይፍ ብዙ ወደ ሌላኛው ነገራችን ላይ እንዳናደላ አድርጎናልና ማለት ማድራት ሳይሆን እንዳንጠነቀቅ አድርጎናልና እግዚአብሔር ኤክሰለንስ ያምላክ ነው። ሰውነታችን ኤክሰለንት መሆን አለበት፣ በትክክል ፈንክሽን ማድረግ አለበት። ምናልባት ዛሬ 40 ደቂቃ መስበክ የማይችሉ ሰዎች የተጸጋ ኖሯቸው የታጨቀ በጣም መስራት የሚችል ብዙ ነገር በቃ የሚሆነው ፊዚካሊ ሊሚትድ የሆኑ ሰዎች ሳይጨርሱ ሊወርዱ ይችላሉ። በቃ ሰውነታቸው ምክንያቱም ይሄ ስጋ ደካማ ነው፣ ይደክማል። አንዳንዴ ኔቸሩንም መርሳት የለብንም። ይሄ ስጋ ማለት ነው እግዚአብሔር ጸጋ አስቀምጧል በውስጣችን፣ እግዚአብሔር ፖቴንሻል አስቀምጧል፣ ጭንቅላታችን ውስጥ ፖቴንሻል አስቀምጧል። እነዛ ነገሮች ግን የምናደርገው ሄልዚ ስንሆን ነው። ከታመም የቀረው ሚል እኮ አገልጋይ ሊኖር ይችላል ደውሎ የሆነ ነገር ሆኜ፣ ግን ጤናችን እንድንጠብቅ እግዚአብሔር ደግሞ ይናገራል ማለት ነው። ኤክሰርሳይዝ ደግሞ አንዱ ጤና መጠበቂያ ነው። እንደውም ከታመምን በኋላ ሳይሆን ከመታመማችን በፊት ሰውነታችንን ፕሮቴክት የምናደርግበት ነው፣ ከተለያዩ በሽታዎች ማለት ነው። ኤክሰርሳይዝ አንድ ሰው ምናልባት ከታመመ በኋላ ሆስፒታል ነው የሚሄደው ሊታከም፣ ወይ ፓቶሎጂካል የሆነ ነገር ከሆነ ማለት ግን ኤክሰርሳይዝ ቀድሞ የመከላከልን ስራ ይሰራል። እና ኤክሰርሳይዝ ቢያደርጉ እንደ ቸርች የኤክሰርሳይዝ ፕሮግራሞች ቢዘጋጁ እንደ ቸርች የተለያየ ይሄ በቸርች ስፌር ውስጥ ነገሮች ይሄ ነገር ቢደረግ ብዙ ጊዜ አይተ ከሆነ በቃ ኤክሰርሳይዝ የሚያደርጉ ፓስተሮች ታገኛለ። የተለያዩ በቃ ፐብሊክ እንትን ላይ የሚታወቁ በእኛ አካባቢ ላይ የሚታወቁ ሰዎች ብዙ ከስተመሮች አሉ። አዎ አሉ፣ እና ይመጣሉ። ግን እንዴት ይሰራል እንዴ እሱ አገልጋይ አይደል የሚል ደግሞ ሰው ብዙ አለ። እንዴት ብረት ያነሳል እሱ እንዴት ክብደት ገብቶ ጂም ይላል። እና እነሱም ሰዎች ናቸው፣ መስራት አለባቸው። ስለዚህ የኛ አመለካከት ነው መንፈሳዊ ሰው ሲባል በቃ ስጋውን የጣለ መሆን የለበትም። ይሄ ስጋ ማለት ኦፍ ኮርስ ለስጋው ያደለ ማለት ሳይሆን ስጋችን አርነት እንስጥ አይደለም። ያ ነው የስጋ ስራዎች የሚለውን አንገለጥ አይደለም፣ በሱ አይደለም። እና በሱ ቢሆንማ የአካል ብቃት ይላል ከዘፈን ከእንትን ከዝሙት ጋር ከስጋ ፍሬዎች ጋር ይላል። ግን የስጋ ፍሬ አይደለም ኤክሰርሳይዝ። የስጋ ፍሬ ሳይሆን የመንፈስ ፍሬ ነው። የመንፈስ ፍሬዎቻችንን ምንገልጥበት ፕላትፎርም ነው። እውነት ነው። እንደዛ ስለሆነ ቸርች ቤተክርስቲያን አካባቢ ላይ በጣም ይሄ ነገር ፕሮሞት ቢደረግ ደስ ይለኛል። አመጋገብ ላይ በቃ እንደ እንትን ቢሰጥ ጥሩ ነው ብዬ አስባለሁ። ተይዞለትም ቢሰጥ ምን ችግር አለ? ቢሰጥ ጥሩ ነው። ቤተክርስቲያን ፕሮዳክቲቭ ትሆናለች እኮ እና ለሚደረገው የተለያዩ እንቅስቃሴዎች ስፒሪቹዋል ማተሮች ይሄ ነገር በጣም ትልቅ ጥቅም አለው ብዬ አምናለሁ። እና እሺ፣ እናመሰግናለን ስለነበረን አሪፍ ጊዜ እናመሰግናለን። ተመልካቾቻችን ጥሩ መረጃ እንዳገኛችሁ ጥሩ እንደተማራችሁ ተስፋ እናደርጋለን። እንግዲህ ስጋችንን መጠበቅ ኃላፊነታችን ነው፣ መጽሐፍ ቅዱስ ያስተምረናል። ይሄ ምንም ጥያቄ የለውም። አንደኛ ቆሮንቶስ 6 ላይ ስጋችን የመንፈስ ቅዱስ ማደሪያ እንደሆነ ይነግረናል። ኢንፋሳይዝ አድርጎ የሚናገረው ስለ ዝሙትም ቢሆን ግን ስጋችንን እንድንጠብቅ የመንፈስ ቅዱስ ማደሪያ የሆነውን ስጋችንን እንድንጠብቅ በደንብ ይናገረናል። ስጋችንን የምንጠብቅበት አንዱ መንገድ እንግዲህ ኤክሰርሳይዝ ማድረግ ነው፣ አላስፈላጊ ስቦችን ማቃጠል ነው። እና አመጋገባችንን እንጠንቀቅ፣ ኤክሰርሳይዝ እናደርግ፣ እንንቀሳቀስ፣ የአካል ብቃት እንቅስቃሴዎችን እናድርግ። ጥሩ እንድናስብም ጥሩ እንድናደርግም ነገሮችን በትክክል እንድናደርግ ይረዳናል። መልእክታችን ነው። ስለተከታተላችሁን አብራችሁን ስለነበራችሁ እናመሰግናለን። እግዚአብሔር ይባርካችሁ። ሰላሙን